እግዚአብሔር ያንን ማድረግ ይችላል። ያው ክርስቲያን የመጀመሪያ ልጅ ነው። አብሮ አደገ ነው። በጣም የተወደደ እንዳሉት በጣም ንጹህ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው። ስለሱ የተባረከ ልጅ ነበር። አምላኩን የሚያቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በኛ እጅ አይደለም። እሱ ሲጀምር ይጀምራል፣ እሱ በቃ ሲል ያበቃል። የኛ ቦታ ሌላ። አብሮ አደገ ነው። በጣም የተወደደ እንዳሉት በጣም ንጹህ እንዲሁ ለማለት አይደለም፣ የእውነት ንጹህ፣ በጣም በጣም ትሁት፣ በጣም አገልጋይ፣ ታዛዥ፣ አክባሪ፣ እንደ እናት በጣም ተጠንቅቆ የሚያከብረኝ እናቱ ነበርኩና ሁሌ ነው መባረከው። ስለሱ የተባረከ ልጅ ነበር። አምላኩን የሚያቅ ልጅ ነበር። የሚወድ ልጅ ነበር። የሚያስቅ ልጅ ነበር። በቃ ህይወት እንደኛ እይታ አይደለም። የታሪኩ ባለቤት ሌላ ነው። ትረካው በኛ እጅ አይደለም። እሱ ሲጀምር ይጀምራል፣ እሱ በቃ ሲል ያበቃል። የኛ ቦታ ሌላ ነው፣ የእሱ ቦታ ሌላ ነው። እና እግዚአብሔር አዋቂ ነው። ትርጉም ነበረው። አብሮን በነበረ ጊዜ ሁሉ ተወዷል፣ ወዷል፣ ታውቋል። በቅርቡ የነበርነውን ምናልባት ጥቂት ሰዎች የምር ተነካክቶናል። አሁን ብዙ ማለት አይቻልም። ልባችን ተሰብሯል። የማንክደው እውነት ነው። ደግሞ ሁሌም ይሰበራል ባሰብነው ቁጥር። ዋቴፍ የምንለውም ይኖራል፣ መጽናናት እንዳለ ማለት ነው። ያየንለት ያሰብንለት ብዙ ስለነበር፣ ያወራናቸው ለነገ ኢንቨስት የተደረጉት ብዙ ስለነበሩ፣ አንዳንድ የጨከንበት የቆጠብንለት ይኖራል ብለን ይሰልጥን ብለን ብዙ ነበር። ግን አይቆጨንም። ክርስቲያን የተባረከ ልጅ ነበር። አካሄዱ ፔንፉል ነበር። በጣም የምጥ ቀናት ነበሩ ለኔ፣ ብዙ የጭንቅ የምጥ ቀናት። እሱ ታሞ ሐኪም ቤት በነበረባቸው ቀናት በቤተ ክርስቲያን ወዳጆቹ የሆኑት እንደተናገሩት እንዲህ ሲሪየስ ህመም አልነበረም የሚመስለው የክርስቲያን ህመም። አርብ ዕለት ከቤት ሲወጣ የጉንፋን ስሜት ነበረው። ነስርም ትንሽ ነስሮታል። እርግጥ ብዙ ነስሮት ነበር፣ አልነገረኝም። ነስር ይነስረዋል፣ የጉንፋን ስሜትም አለው። ምንም ሌላኛው ቀን ነው የመሰለኝ ጉንፋን ስለሆነ ባትወጣስ ቤት አትሆንም ብታርፍስ አልኩት። ሀይት ኦኬ ላገኛቸው ጓደኞቼን ብሎ በጣም ነው የሚወዳቸው እና በዛው ማጠናለው ቸርች መሄዳለው ብሎ አልብሼ ሁሌ እንደምናደርገው ይሄ ከዚህ ጋር ይሄዳል what do you think እየተባባልን አስተያየት ሰጥቼው ወጣ። አርባ አርብ ብዙ ባደር አላደረገውም። ለምን? የታወቀ ፕሮግራም አለው። ሁሌ ቤተክርስቲያን ነው። ሲቆይብኝ ነው የደወልኩት። አያነሳም፣ ደክሞ ተኝቷል። እንደዛ እያሉ ያው የምጥ ቀናቱ ጀመሩ ማለት ነው። አዎ ብዙ ጭንቅ። እንዴት ከእግዚአብሔር ጋር እንዳልተጣለው አላውቅም። በቃ ይዞኝ ነው።
የኔና የጎኩ ጓደኝነት ብዙ